سلام سلام يتكبراتشو نا يتو داتشو يمكا موترس في تساو چندم كرماتشو عال اني بات عمدالا يتملكاتشو چي انجري زاري مرد غامي تاگنا انتنال زاري من نايو سلا انجين كولينج سيستم ويري مو يا موتر ماكز كيا سيستم نو انجري تملكاتشو سي بفالة فكا ساو ساچو سمنتو يا موتر اگا سيستم وچو ويري مو انجين سيستم من لاتشو سننائي كولينج سيستم آندو نبر انجري بزا ويدو ياندان داتشو ويروس كبتن ديتيل نايلن بالو مصر بفالة ف سلا موتر مالس لشا لوبركين سيستم آيين زاري دمو سلا موتر ماكز كيا كولينج سيستم نايلن ماتو انجري تملكاتشو چي Cooling system indeed heat engine and the mifatar kazaka component to the component and it in the middle of market system menelo post umanai partoch in dalut and the partoch yanda to manai manasra and the misarula and lehono indeed yamakas process and the misarulan as a yachualo marathon. Let's see safari geno video ni yelachumet out detail on a video nos abrachununu pamajamarangri menel motorachunus indeed heat lifat richelasinel bavalafa. موتور مالت یا نداشتن کیمیکال انرژی هیت مفتر مکانیکال انرژی پرودوس مارگن بودن است لذی یه میفتر رو هیت ویرم و مکات کن مولو به مولو مکانیکال انرژی پرودوس اند نارگ عیتک منم 30% میوهانو هیت وارد مکانیکال انرژی سیکایر یا تکرار 40% میوهانو کن بتکات تلا ایرا مکانی ویرم و به اگزوست گاز مکانی وارد اتمسفری وتن انگری 30% کارا 30% یه تکرار 30% ویستنو مالت از دو انجینوست نمیکارو انگری انجینوست کار مالت کانو کمپوننت و دانو کمپوننت یه تلالفه، انجین آشن اندیموک، باتام هایونه هیت اندینورو، هایونه تمپریچر اندینورو یاد رگا لذام نگری، لکسات نکوت انجین آشن باتام یا کاتران. لذی 30% منو از دو انجین آشن است نمی کامتو. اندیت کانو کمپوننت و دانو کمپوننت یه تلالفی چرا زنده، هیت می تلالف با چو می تروچ، کنداکشن، کنویکشن نا ارایشن لاتواره. خلا تو یه مجموعه رو چو کلینگ استعمال باتام وسایس رونو لازم جاتو. لمساله کنداکشن مالات. بهوله سبستانس مکاکل ویدمو به دیوایس وچ مکاکل دایرکتیلی هونه گرینیونت سینوراچ ویدمو به من نکاکات هیت میترالف کنه کنداکشن لاله لمساری زیگا کشامو ویده برات ویدمو کاستوباتین ویده برات استو میترالف به مگید من دنو زدیو کات تا به من نکاکات رو یامارت یه استوبو استوبو نه برات دستو یه تنه کاکن است لذی استوبو لایه نبرو خیل ویدمو یه مکات خیل ویده برات استاتین میترالف باد کنداکشن انلولم به نکی میترالف مارت رو خلاصه یه لحظه منعکس نیو کنفیکشن رو کنفیکشن که کنداکشن لیا یه لحظه سری یه مالات به سولید استیت نه به فلوید استیت مکانیکی میدرگ یه ترانسفر انرژیون یه مالات برادر استاتشن باتر مکوال لک کبرادر استاتشن و دو هم یه دبت میتر کنفیکشن لاله اندیت مالات رو لک یه هوا مولکولش یه موکس که رو کبرد تاچو یک انسال یه مالات ودلا یو تالو کس کس اوم پارت دم ودلا تاچی دن یه تفلک لکه بوده یه تک ایرا هی ترانسفر میاره گبر کنفیکشن انلاله مات انگلیس استان یه لایه منعکنیو رادیشنو رادیشن مالات تمام کارچو چه که خلا تو بات آمیل لیالی هی من مینت میدم هونه مات رای تکم ترانسفر لمارگ اسفل لگام کاتا تا به الکترومغناطیس خوبی با مکانیت هی تو ترانسفر لارگال انگلیس لذی اگزامپل میانو سهای ودن یامت مت آباد به رادیشن مکنیات نماد لذی یه انجام کنیم استان ولی آن تکم یا کنداکشن آقای کنفیکشن کن انتها کم بدارن. کنداکشن مالات لمسالی که پیستان آچین وارد سیندر بلوک میترالف باد بنکه کی با کنداکشن آو که سیندر بلوک دم وارد هوا میترالف باد کنفیکشن آو مالات. اینگی یه هیت باتر کل کالتو گذاه پیستان آچین استاکن دیارگ باد آم هایونه فیول کنسامشن لوبریکیشن آچین دیکاتر دیارگال گاز کیت دیکاتر دیارگ پنیچلار مالات. لذی یه نمونه سو گرب برات میاد وی ایر کولینگ وی دمو واتر کولینگی لورچار. انگری ایر کولینگ سنل بزرگی موتور سایکل چیمیک از اکسو بات زدیشون به نفاس بیشانو من میاند رادیاتر موانه کولانت عیت کامم ولتا یه لحظه نگه نیو واتر کولینگ استم گن و هم به مدت کم به واتر جاکی تو چیت سرکولیت یاد درگه سیلندر بلوک درس سیلندری درس یا لو کمپوند تو چون خلو میآک از اکسو دلنو ایه لطلالک انجنو چند مکین آچ تراکوش لالو انتا کم واله مارد انگری تمام کارچه چه واتر کولینگ سیستم بولتن کافلوالن ترموسفر نه واتر سرکولیشن بلن ترموسفر نمینلو انگری نیچر آف کنفیکشن آف واتر نمیت کامنو یه معلوم می‌دونم باتام وحاسی مک مولکولو چو اکسپاندی آرگال اکسپاند آرگو مالات کلاریونال ودیلای اندی سافه‌ی آرگال سر ازی یه مک وح ودیلای یه تسافه‌ف با آپروز ود رادیاتر اندیهد کس کازا وح دم ود تاچی دنس لونه ود تاچی یورده بلور هوز ودین جناتن اندیگا با یاد درگه میسرانو منم ماین پامپای تکم خلا تو یه‌لای من نگنجو پامپ سرکولیشنگن واتر پامپ بمتکم مولو به مولو انجیناتن اندی درس امیاد درگل نمال سر زی با این سنتریکال پامپ با انجین درایی یاد درگن مولو یه انجین کمپوننت من درس با پامپ سرکولیشن لوالن انگری تو کرتاچن زیلای میونم کنیاتو میاهم مکینوچ میتکم مود یه نسلوانه مالدم
Pump circulation minimum components are the radiator, thermostat, water pump, yalikatal, yandandacho individually, and nadan. Radiator no. Radiator mallet, heating exchanger device no. Yamalet, motorachus moko in a baron, wa, radiatorus kagapawara, akaskazot, pamelus wood engine action in diga miracle device one. Yim downflow na crossflow and roll, bullet kink of lactual. Downflow mallet. Upper tank and lower tank, ስለዚህ ውሃው ቀጥታ ከላይኛው ታንክ ወደ ታችኛው ታንክ ወይ ደግሞ ቨርቲካሊ የሚጓዝ ከሆነ ዳውን ፍሎ ስንል ከሳይድ ወደ ሳይድ ወደ ጎን ሆሪዞንታል የሚጓዝ ከሆነ ክሮሱ ክሮስ ፍሎ እንለዋለን ማለት ስለዚህ በዚህ አማካኝነት በሁለት እንከፍለዋለን ማለት ነው እንግዲህ ራዳተር ላይ ማወቅ ያለብን ወሳኝ ነገር ሌላው ኮርና ፊን ነው ኮር ማለት ራዳተራችን ውስጥ ውሃው ከገባ በኋላ የሚጓዝበት ቱቦ ላይ ውሃ የሚያልፍበት ቱቦ ዋተር ኮር እንለዋለን እዚህ ጋር እንደምትመለከቱት ወደ ታች የሚወርድበት ይህ Water course in the low, then the sumacacal yellow zigzag yemi muslo caradagan, nefasim alphabet with a mo, ayurtakas from alphabet, finoch and the lactual lamarto. Lila managano thermostat, only thermostat, temperature sensing device you and yemen de no, ingenachum tiagapawa, working temperatures cameters afuno isilena, kazambala, where upper tank and kaftu, weather radiator, indiadi miragan device, kazio chamari, buzutakumachalus, ziga, ambut and nanta. ይህ በጣም ወሳኝ የሆነ ዲቫይስ ነው እንግዲህ ሶስት አይነት ቴርሞስታት አለ የመጀመሪያው ዋክስ ታይፕ ዋክስ የሚጠቀም ሲሆን ሁለተኛ ላይ ቢሎ ታይፕ ወይ ደግሞ አልኮል የሚጠቀም ማለት እነዚህ ሁለቱ ኩሊንግ ሲስተም የሞተር ኩሊንግ ሲስተም ላይ የምንጠቀማቸው ሲሆን ሶስተኛ ላይ የምናገኘው ባይሜታል የሚባለው ግን ብዙ ጊዜ ኤሌክትሪካል ዲቫይስ ላይ ልክ እንደ ስቶቭ አይነት ዲቫይሶች ላይ የምንጠቀመው ነው ማለት ስለዚህ ስለ ቢሎ እና ዋክስ ታይፕ በኋላ በሌላ ቪዲዮ እናወራለን ሶስተኛ ላይ የምናገኘው ኩሊንግ ፋን ነው እንግዲህ ቀደም አየር ይገባል ባልናቸው በፊኖች ውስጥ እንዲገባ ሳክ የሚያደርግልን ኩሊንግ ፋን ሲሆን መካኒካልና ኤሌክትሪካል ብለን እንከፍለዋለን መካኒካል ላይ ክለች ሲስተም እና ፍሌክሲብል አለ ክለች ሲስተም ማለት ራሱ ዲሴንጌጅ እና ኢንጌጅ ሆኖ ፍሌክሲብል ግን አንዴ ከሞተር ጋር የታሰረ ነው ሁሌም ሮቴት ያደርጋል ነገር ግን ብሌዱ ሴንትሪፉጋል ፎርስ በመጠቀም ምን ያደርጋል ፍሌክሲብል ያደርጋል የራሳቸው አድቫንቴጅ አላቸው ይሄን እናያለን ኤሌክትሪካል ያው በሞተር የሚነዳ ነው በአሁኑ ሰዓት የምንጠቀመው ማለት ነው ሌላው እንግዲህ ዋተር ፓምፕ ነው ቀደም በነገርኳችሁ መሰረት ፓምፕ ሰርኩሌሽን ላይ ኩላንቱን እዛ ኢንጂን ውስጥ ሰርኩሌት እንዲያደርግ የሚያደርግልን ነው ኤክስፓንሽን ታክ የምንለው እንደ ሴፍቲ ዲቫይስ ነው ልክ ራዳተራችሁ ሃይ ፕሬየር በሚኖርበት ሰዓት ሪዘርቫየር ነው እዛ ይሄድና በምንፈልገው ሰዓት ደግሞ ተመልሶ እንዲመጣ ያደርግልናል ራዳተር ካፕ ማለት ራዳተራችን ከመክደን በተጨማሪ ላው ላይ ሁለት ቫልቭ አለው ፕሬየር ቫልቭ እና ቫኪዩም ቫልቭ እንዴት እንደሚሰሩ ወርኪንግ ፕሪንሲፕሉን ስናያሳያችኋለሁ ቀጥታ ወደ ወርኪንግ ፕሪንሲፕል ነው መስዳችሁ እሺ ተመልካቾቼ እንግዲህ እስካሁን ምን አይተን ነበረ ኩሊንግ ሲስተም ላይ ያሉ ኮምፖነንቶች እና እነዛ ኮምፖነንቶች እንዴት እንደሚሰሩ አሳይቻችሁ ነበር ለማቀዝቀዣ ሲስተም የምንጠቀማቸው ማለት እንግዲህ አሁን ደግሞ የሞተር ወይ ደግሞ የኢንጂን ኩሊንግ ሲስተም ወይ ደግሞ ማቀዝቀዣ ሲስተም እንዴት እነዛ ቅድም ያሳየኋችሁ ኮምፖነንት አንድ ላይ ኮኦፕሬት አድርገው ጆይን አድርገው ይህንን የማቀዝቀዝ ፕሮሰስ እንዴት እንደሚሰሩ ነው ማሳያችሁ ማለት ስለዚህ በትክክል ተከታተሉ በመጀመሪያ እዛ ጋር ያየናቸው ኮምፖነንት የት የት እንደሚቀመጡ ፖዚሽናቸው ነው ደግሞ አቀማመጣቸው ላሳያቸው እንግዲህ የመጀመሪያው እዚህ ጋር እንደምትመለከቱት ኢንጂን ነው ኢንጂናችን ውስጥ ነው እንግዲህ ይሄ ሂት ፕሮዲስ የሚደረገው እና ይህንን ኢንጂናችን ውስጥ የተፈጠረውን በሚቀጣጠልበት ሰዓት ፍንዳታ በሚፈጠርበት ሰዓት ፓወር በሚፈጠርበት ሰዓት ያንን ሙቀት ማስወገድ ነው አላማችን ምክንያቱም ከፍንዳታው ወደ ሲሊንደር ሄዱ ወደ ሲሊንደሩ ከሲሊንደሩ ወደ ሄዱ ወደ ብሎክ እያለ ሙሉ የኢንጂናችን ኮምፖነንት በጣም ይሞቃል ልክ ስንና ከምን ያደርገናል በጣም ይፈጀናል ስለዚህ ያንን ማስወገድ ነው የማቀዝቀያ ወይ ደግሞ የኩሊንግ ሲስተም አላማው ስለዚህ እዚህ ጋር ዋናው የመጀመሪያው ኢንጂን አለ ከዛ በኢንጂናችን አማካኝነት የሚነዳ ከቤልት ጋር ተያይዞ በዚህ ጋር ቪልት ተጠቅመን በፑሊ አንድ ላይ አያይዘን ድራይቭ የምናደርገው ዋተር ፓምፕ እና ፋን አለ ከዛ ምናልባት ፋኑ አንዳንድ መኪና ላይ ኤሌክትሪካሊ ድራይቭ ሊደረግ ይችላል መካኒካሊ ድራይቭ ሊደረግ ከሆነ ግን በአንድ ፑሊ ፋኑንም ራዳተር ፋኑንም ዋተር ፓምፑንም በአንድ ላይ ነው የምንነዳው ማለት ነው ከዛ ውስጥ ማዲ ዝጋ ቴርሞስታት አለችኝ ቴርሞስታት ምን እንደሆነ ጥቅሙ ቅድም ነግራችኋለሁ አሁን ደግሞ እንዴት እንደሚሰራ አሳያችኋለሁ ከዛ እዚህ ጋር ራዳተር አለኝ ራዳተር ሁለት አይነት ራዳተር እንዳለ ቅድም ነግራችኋለሁ ከዛ ራዳተር ካፕ ሪዘርቫየር ታንክ ሎር ሆዝ አፐር ሆዝ ሂተር ኮር እና ብሎወር አሉ ስለዚህ እነዚህ ሲስተሞች እንዴት እንደሚሰሩ እያንዳንዳቸው ስናይ እንዴት ተመልካቾች እዚህ ውስጥ ቅድም በነገርኳቸው መሰረት ፈንዳታ ሲፈጠር በጣም ሀይ ሙቀት ይፈጠራል ስለዚህ በዚህ ጋር ምን ይደረጋል ፓምፓችን ዋተር ፓምፑ ድራይቭ ይደረጋል በቤልት ይነዳል እንጂኑ ዋተር ፓምፑን ይነዷል ዋተር ፓምፑን በሚነዳበት ሰዓት ዋተር ፓምፓችን ከሎር ታንክ ውስጥ እዚህ ጋር ከዚህ ያለችው ሎር ታንክ ከዚህ ያለችው አፐር ታንክ ብለን እንላታለን ስለዚህ ከሎር ታንክ ውስጥ በሎር ሆዝ አድርጎ ወደ ዋተር ጃኬት ያስገባል ማለት እንግዲህ ተመልካቾች ወደ ዋተር ጃኬት ልክ እያንዳንዱ ሲሊንደር ጋር
ከሲንደሩ ጀርባ ሙቀት የሚፈጠርበት ቦታ ሁሉ በዋተር ጃኬት በቀራሮች አማካኝነት ምን ያደርጋል ማለት ውሃው ያልፋል። ስለዚህ ሙቀቱን እየወሰደ ሲሄድ ወደ ላይ ወጣ ቁጥር ምን ይሆናል? ራሱ ውሃው ብዙ ሙቀት ወደ ውስጥ ያስገባ ስለሆነ እየሞቀ ይሄዳል ማለት። ስለዚህ እዚህ ጋር ሲደርስ ተመልሶ በቴርሞስታት ላይ ያደርግና እዚህ ጋር ቴርሞስታት ሁለት ቫልቭ አላት፣ ሎር ቫልቭ እና አፐር ቫልቭ። ሎር ቫልቭ የምንለው ወደ ዋተር ፓምፕ የሚወስድልን ባይፓስ የምንለው ላይ የምትገጠም ሲሆን፣ አፐር ቫልቭ የምንለው ደግሞ አፐር ሆዝ ላይ የምትገጠም ነች። ስለዚህ ቀዝቃዛ ውሃ በሚነካ ጊዜ ተርሞስታታችን የሚትከፈተው ሎር ሆዛችን ነች። ስለዚህ ሎር ቫልቭ ነው። በሎር ቫልቭ ላይ ያደርግና በባይፓስ ላይ አድርጎ ወደ ዋተር ፓምፕ ይሄዳል። ስለዚህ ዋተር ፓምፕ ደግሞ ሮቴት እያደረገ ነው። ስለዚህ ምን ያደርጓል? ፓምፕ ያደርጓል። ስለዚህ እዚሁ ጋር ሪሳይክል እያደረገ ይሄዳል። መቼ ቴርሞስታታችን የምትከፍትበት ዲግሪ ሴልሲየስ ወይ ደግሞ በፋራናይት ሊሆን ይችላል፣ እዛ ላይ እስከምትደርስ ድረስ ሙቀቷ ምን ያደርጋል? ቴርሞስታቷን እየነካት ተመልሶ ወደ ዋተር ፓምፕ እንደገና ፓምፕ እንደገና እንደዚህ እያደረገ እዛው ጋር ምን ያደርጋል? ሪሳይክል ያደርጋል፣ ሰርኩሌት ያደርጋል። እያቀዘቀዘ ከኮምፖነንታችን ላይ ሙቀት እየወሰደ ይሄድና ልክ ለምሳሌ እቺ እንደ የስፔሲፊኬሽኑ ቢለያይም 87 ወይ 85 ዲግሪ ሴልሲየስ አካባቢ ሊሆን ይችላል። ስለዚህ ከዛ ዲግሪ ሴልሲየስ በዛ ላይ ስትደርስ ምን ታደርጋለህ ማለት ነው? እዚህ ውስጥ ሁለት አይነት ሶስት ቴርሞስታት እንዳለ ቅድም ነግራችኋለሁ፣ ዋክስ ታይፕ፣ ባይሜታል እንደዚሁም ብሎር የምንላት ማለት። ስለዚህ ለምሳሌ ዋክስ የሚጠቀም ከሆነ ዋክሱን እያለ እየቀለጠ ይሄድና ሎርሆዝ ተዘግታ አፐሮዝ ይከፈታል። ስለዚህ ሎርሆዝ ተዘጋ ማለት ቅድም ሪሳይክል ያደርግ የነበረው አሁን ግድ ወዴት ይሄዳል? ወደዚህ መሄድ አይችልም። ሎርሆዝ ምን ስለሆነ? ዝግ ስለሆነ አፐሮዝ ተከፍቶለታል። ቅድም አፐሮዝ ዝግ ስለነበረ ነበር ወደዚህ የሚመጣው። ስለዚህ አፐሮዝ ሲከፈትለት ወደ አፐር ቫልቭ ሲከፈትለት ወደ አፐር ሆዝ ይሄዳል ማለት። ስለዚህ የላይኛው ቫልቭ ተከፈተ ማለት በአፐር ሆዝ ያደርግና ወደ ራዲያተር ውስጥ ይገባል። ምክንያቱም የሞቀ ውሃ ስለሆነ መቀዝቀዝ ስላለበት ወደ መቀዝቀያ ኮምፖነንት ራዲያተር ሄደ። እንግዲህ ራዲያተር ውስጥ በሚገባ ሰዓት በጣም ሃይ ቴምፕሬቸር ነው። ስለዚህ ራዲያተር ውስጥ ምን ይፈጠራል? በጣም ሃይ ፕሬሸር ይፈጠራል። ራዲያተሩን ይገፋዋል። ስለዚህ በሚገፋው ሰዓት ራዲያተሩ ፌል እንዳያደርግ ምን አለ እዚህ ጋር የተፈጠረ ሲስተም? ራዲያተር ካፕ አለች። ራዲያተር ካፕ ከመክደን በተጨማሪ ሁለት አይነት ነገር ትሰራላለች። ቅድም በነገርኳችሁ መሰረት ሁለት ቫልቭ አለ፣ አንዱ ፕሬየር ቫልቭ፣ አንዱ ደግሞ ቫኪዩም ቫልቭ። ስለዚህ እዚህ ጋር ፕሬየር በሚፈጠርበት ሰዓት ይሄንን የራዲያተር ካፕ ምን ያደርጋል? ወደ ላይ ይገፋውና በዚች ላይ አድርጎ ወደ ሪዘርቫየር ታንክ ይሄዳል። ፕሬየር ቫልቭን ከፍቶ እዚህ ውስጥ ያለውን ፕሬየር ምን ለማድረግ? ለመቀነስ ማለት። ከዛ በኋላ ልክ እዚህ ጋር ከሄደ በኋላ እዚህ ውስጥ የቀረውን በፋን አማካኝነት ምን ይደረጋል? ይቀዘቅዛል። እንግዲህ ቴምፕሬቸራችን እዚህ ጋር ልክ እንደገባ በጣም ሀይ ነበር የሚሆነው። ወደታች እየወረደ ሲሄድ ግን እየቀዘቀዘ ስለሚሄድ እዚህ ጋር ሲደርስ ሎ ይሆናል ቴምፕሬቸር፣ ወይ ደግሞ ቀዝቃዛ ይሆናል ማለት ነው። እንግዲህ አጠቃላይ ራዲያተር ውስጥ ያለው ውሃ ልክ ቀዝቅዞ ሲያልቅ ምን ይሆናል? ፕሬየሩ ይጠፋል። ቴምፕሬቸር ምን ስለሆነ? ስለተቀነሰ። እንዴት ነው የሚጠፋው? ልክ እዚህ ጋር ይቺ ዋተር ኮር እንላታለን፣ ይቺ ፊን እንላታለን። ዋተር ኮሩ በየዋተር ኮሩ መካከል ይሄ ዋተር ኮር ቢሆን በዚህ ጋር በሚያልፍበት ሰዓት ከዋተር ኮሩ ላይ ከውሃው ላይ ሙቀቱን አየሩ ፋኑ ሲቀዝፈው ወደ ውስጥ እንዲገባ በራዲያተራችን ውስጥ አልፎ ወደ ውስጥ እንዲገባ በሚያደርግበት ሰዓት ምን ያደርጋል ማለት ነው? አየሩ ሙቀቱን ይዞለት ይሄዳል። ከማ ላይ ከዋተር ኮራችን ላይ። ዋተር ኮር ውስጥ ደግሞ ምን አለ? ውሃ። ስለዚህ ውሃችን እየቀዘቀዘ ይመጣል ማለት። እየቀዘቀዘ በሚመጣበት ሰዓት ፕሬየሩ ስለሚቀንስ ራዲያተሩ ምን ሊሆን ይችላል? ኮላፕስ ሊሆን ይችላል፣ ሊጨማደድ ይችላል። ስለዚህ ምን ይደረጋል? በዚህ ጊዜ ደግሞ ይቺ ጥቁር ቫልቭ የምትመለከቷት ቫኪዩም ቫልቭ እና እሷ ትከፈትና እዚህ ጋር ሪዘርቫየር ታንክ ቅድም ሄዶ የነበረው ተመልሶ እንዲገባ ይደረጋል ማለት ነው። ስለዚህ እዚህ እንዲገባ በሚደረግበት ሰዓት የእሱ ዋተር ፓምፓችን ቅድም በተነጋገርን ምስል ልክ ይህን ሲዘጋ የሞቀ ወደዛ በሚወጣበት ሰዓት በእሱ ፋንታ ምን ያደርጋል? ከታች የቀዘቀዘ ውሃ ሪፕሌስ ያደርግልናል ማለት። ስለዚህ በእንደዚህ ያለ መልክ ልክ እንጅናችሁ የገባው ውሃ ሞቆ ሲበቃ ወይ ደግሞ እዛ ዲግሪ ሴልሲየስ ላይ ሲደርስ ቴርሞስታት ተከፍታለች። ከዛ ወደ ራዲያተር ይሄዳል። ራዲያተር ውስጥ ከገባ በኋላ በፋን አማካኝነት አየር በውስጥ እየተቀዘፈ ይቀዘቅዛል። ስለዚህ ተመልሶ ሪሳይክል እንጠቀምበታለን። ይሄን ፕሮሰስ ነው እንግዲህ እየደጋገመ የሚሰራው ማለት። ሌላው አንዳንድ መኪና ላይ ምን አለ፣ በጣም ቀዝቃዛ ቦታ ስትሄዱ እናንተ በጣም ቅዝቃዜ እንዳይሰማችሁ ጋቢና ያለ ሰው ወይ ደግሞ ፓሴንጀር ተሳፋሪዎችም ቅዝቃዜ እንዳይሰማቸው ማሞቂያ አለ። ሞቃትም ቦታ ስንሄድ ማቀዝቀያ አለ። ስለዚህ ይሄ ኤር ኮንዲሽኒንግ ሲስተም እንደዋለ። ለምሳሌ እሱን የሚጠቀም ከሆነ ደግሞ ለማሞቂያ ሲስተም የምንጠቀመው ቅድም በነገርኳችሁ መሰረት ዋተር ጃኬት ጋር ውሃው እየሞቀ ከመጣ በኋላ ልክ እዚህ ጋር ሲደርስ ወደ ሂተር ኮር እንዲሄድ ዳሽቦርድ ውስጥ ከኋላ እንዲሄድ ይደረግና
በሂተር ኮር የሞቀው በሚያፈስበት ሰዓት ሂተር ኮር ምን ይሆናል አጣቃለ የቱቦቹ የሞቀው ይሄዳል ያንን የሞቀውን አየር በብሎራ ማካኝነት ወደ ጋቢናና ወደ ፓሲንጀር እንዲደርስ በማድረግ ከሞቀው በኋላ የሞቀ አየር አግኝተን ቀዝቃዛ ወረዳው ማካኝ እንኳን ብንሆን ውስጣችን እኛ እንዳይሞቅ እንዳይቀዘቅዘን ማድረግ እንችላለን ማለት ነው። ከዛ በኋላ ተመልሶ ውሃው ወደ ሎርቬትና እንደ አዲስ ይተከበታል። ምክንያቱም ይሄ ሰከንደሪ ራዳተር እዚህ ገባ ማለት ፕሮሰሱ ጨርሶ ሲመጣ ውሃው ቀዝቅዟል ልክ እዚህ ጋር እንደገባው አይነት። ምክንያቱም ከላው ላይ እዚህ ጋር ቀድም ባየር ወስደን ነበር ከዚህ ደግሞ አየሩን ወደ ጋቢና ወሰነው ውሃው ሙሉ በሙሉ ሙቀቱን ስለሚያጣ ቀዝቃዛ ሆኖ ነው የሚመጣልን። ስለዚህ ለሲስተማችን እንደገና መጠቀም እንችላለን ማለት። እንግዲህ መካቾቼ አጠቃላይ ይሄ ነው። ነገር ግን የምናያቸው ነገሮች አሉ። ምንድነው ወደፊት የምናያቸው ነገሮች? የመጀመሪያው ነገር የፋን አይነቶች 3 ናቸው ይያቸዋል። እንግዲህ ኤሌክትሪካል ኖርማል ኤሌክትሪካል የሚሰራ ነው ከኢንጂናችን ጋር አይገናኝም። ኖርማል መካኒካል የምንላቸው ሴንትሪፉጋል ሊሆን ይችላል ወይ ደግሞ ክለች ሲስተም የምንለው ከሆነ ደግሞ በመካኒካል ሲስተም በክራንክሻፍት ነው የሚነዳው። እንግዲህ እነዚህ መካኒካል ሲስተም ላይ ስለ ክለች ሲስተም ስለሚባለው ፋን አሳያቸዋለሁ በቀጣይ። እሱ ምንድነው ኖርማሊ በመካኒካል ነው ድራይቭ የሚደረገው ግን ኢንጌጅና ዲስኢንጌጅ አለ። ልክ ራዲያተር ላይ የሞቀ አየር በሚገባበት ሰዓት ኢንጌጅ ያደርግና ራሱ እየተነዳ ማቀዝቀዝ ይጀምራል። ልክ እንደገና እዛ ራዲያተር ጋር ያለው ውሃ ሲቀዘቅዝ ደግሞ ዲስኢንጌጅ ይሆናል። እንዴት ዲስኢንጌጅና ኢንጌጅ እንደሚሆን እምናይ ይሆናል ማለት ነው። ሌላው የቴርሞስታት አይነቶች ያለፈ አይተናል። ለምሳሌ ብሎ ቀደም ነግራችኋለሁ ብሎ ታይፕ ባይሜታል ምን ይለዋል ከዛ ዋክስ ምን ይለዋል ብዙ ጊዜ ምን ተቀመው ዋክስ ነው። እንግዲህ እነዚህ ቴርሞስታትም እንዴት እንደሚሰሩ ብሎና ዋክስን አሳያችኋለሁ ማለት ነው። ሌላ ራዳተር ካፕ ላይ እንዴት ቀደም በነገርኳችሁ መሰረት ልክ ራዳተር ሃይ ፕሬየር ሲፈጠር ፕሬየር ቫልቭ ተከፈተና ወደ ሪዘርቫየር ታንክ ሄዶ ፕሬየሩ ራዳተር ውስጥ ያለውን ፕሬየር ይቀንስልናል ራዳተራችን ሲል እንዳለ። በተመሳሳይ መልኩ ደግሞ ፕሬየሩ ሎ በሚሆንበት ሰዓት ቫኪዩም ስለሚፈጠር ስለሚስብ እንዳለ ኮምፖነንቶቹ ስቦ እንዳያጨራምመው ምን ያደርጋል ቫኪዩም ቫልቭ ተከፈተና እሷን ወደ ታይ ስቦ ቀደም ሪዘርቫየር ታንክ ሄዶ የነበረውን ኩላት መልሶ ያስገባል። ስለዚህ እንዴት ይቺ ራዳተር ካፕ ይሄን ሲስተም እንደምትሰራ አሳያችኋለሁ ማለት። ስለዚህ አጠቃላይ ተመልሰን ስንገናኝ በሌላ ቀን ስለነዚህ ስለ 3ቱ እምናይ ይሆናል። አጠቃላይ ግን የኢንጂን ኩሊንግ ሲስተም ይሄን ይመስላል። ተመልካቾቼ እንግዲህ ግልጽ እንደሆነላችሁ ተስፋ አደርጋለሁ። እስከዛሬ ከምታውቁት የተሻለ ነገር እንደጨመራችሁ ይስማኛል። ምናልባት ጥያቄና አስተያየት ካላችሁ ሁላችሁም ኮሜንት ላይ አስቀምጡልኝ። ይመቻችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ባይ ባይ።